ጠናስጥልኝ ሊንክ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች አሁን የደረሰኝን ሰበር መረጃ ይዤ ቀረብ ያለው እስከ ፈጻሚ አብራችሁን ቆዩ የዩቲዩብ ቻናሌን ሰብስክራይብ በማድረግ የዶል ምልክቷን በመጫን በየሳታቱ ልዩነት ወሳኝ ሀገርኛ መረጃዎችን ታገኛላችሁ አሁን ወደተሰማው ሰበር መረጃ ቀና ደቡብ አፍሪካ ላይ የተፈረመውን ግጭትን የማቆም ስምምነት ዝርዝር አተገባበሩን በተመለከተ የመንግስትና የህወሓት ከፍተኛ የሰራዊት አዛዦች ዛሬ ቅዳሜ ህዳር 3 ቀን 2015 ዓ.ም በኬንያ ዋና መዲና ናይሮቢ ውስጥ ስምምነት መፈረማቸው ከደቂቃዎች በፊት ተሰምቷል ሳምንት ያክል የፈጀው ንግግርም በዛሬ ለት ተጠናቆ ዝርዝር መግለጫ ተሰጥቷል የኢትዮጵያ ፌዴራል መንግስትም ይህንን ጉዳይ መጠናቀቁን አስመልክቶ መግለጫ አውጥቷል ሁሉንም አስመለክታቸኋለሁ ስምምነቱን ፊልድ ማርሻል ብራኑ ጁላ የኢትዮጵያ መከላከያ ሰራዊትን በመወከል እንዲሁም ጀኔራል ታደሰ ወረደ ደግሞ የህወሀት ታጣቂዎችን በመወከል የአፍሪካ ህብረት አደራዳሪዎች በተገኙበት በዛሬ ሁለት ይህንን ፊርማ ሲፈርሙ በፕሪቶሪያ ባሳለፍ ሳምንት በደቡብ አፍሪካ መዲና ፕሪቶሪያ የተደረሰውን ስምምነት ሙሉ በሙሉ ተግባራዊ ለማድረግ ዝግጁ መሆናቸውን ሁለቱም አካላት ገልጸዋል ይህም በጣም በጣም መልካም ዜና ነው በተለይም ሁለት አመት የፈጀውን አስከፊ ና ጦርነት ለመቋጨት መልካም እንደሆነ ተነግሮለታል ይህ ስምምነት ያልተገደበ ሰብአዊ እርዳታ አቅርቦት እንዲሁም የሰላማዊ ሰዎችን ደህንነት መጠበቅ የትጥቅ መፍታትና እንዲሁም ሰላምና መረጋጋትን ለማስፈን ጉልህ እርምጃ መሆኑን ነው የአፍሪካ ረት የአፍሪካ ቀንድ ከፍተኛ ተወካይ ኦሊሴንጎን ኦባሳንጆ በዛሬው መግለጫቸው የገለጹት ይህ እንግዲህ የዛሬው ፊርማ 12 ቁልፍ ጉዳዮችን ይዞ ፕሪቶሪያ ላይ ከአንድ ሳምንት በፊት ለተፈረመው ስምምነት ተግባራዊነት በር የሚከፍት ነው ተብሎ በብዙዎች ዘንድ ታምኗል መግለጫው እንግዲህ ዛሬ ማለዳ ነበር ይሰጣል ተብሎ የተገመተው ነገር ግን መግለጫው ዘግይቶ ምሽት 12 ሰዓት ተኩል ላይ ነው ስምምነቱም የተፈረመው መግለጫውም ከደቂቃዎች በፊት ነው እየተጠናቀቀው ፊርማቸውን ያኖሩት የሁለቱም ወገን የጦር አዛዦች እንግዲህ ናይሮቢ ላይ የተደረሰውን ስምምነት ሙሉ በሙሉ እንደሚተገብሩት ነው በዛ ዛሬው እለት በሰጡት መግለጫ በተናጠል የገለጹት በዚህ መሰረት ዋነኛው ስምምነት ከተፈረመ በኋላ ሁለቱም ወገኖች በ24 ሰዓታት ውስጥ ከፍተኛ የጦር መሪዎቻቸው ንግግር እንደሚያደርጉ በፕሪቶሪያው ስምምነት ላይ ተገልጾ ነበር በአምስት ቀናት ውስጥ ደግሞ ትጥቅ የማስፈታት ሂደቱ ተግባራዊ በሚሆንበት ዝርዝር ጉዳዮች ላይ ለመነጋገር በወጣ መርሃ ግብር አማካኝነት በናይሮቢ ሲመክሩ ቆይተው ነው በዛሬው ለት ስምምነቱ የተደረሰው እንግዲህ በዚህ መሰረትም የሰብአዊ እርዳታዎች ወደ ትግራይ የሚገቡበትን የሚደርሱበትን እንዲሁም መሰረተ ልማት ልማቶች የሚከፈቱበትን በአንጻሩ ደግሞ የህወሀት ቡድን ትጥቅ የሚፈታበትን ነገር ተነጋግረው በዛሬ ሁለት ፊርማቸውን አኑረዋል ማለት ነው በዚህ መሰረት ከዛሬ ጀምሮ በይፋ ጦርነቱን ሙሉ በሙሉ ለማቆም ነው የኢትዮጵያ ፌዴራል መንግስትና የህወሀት ኃይሎች የጦር አዛዦች በይፋ በዛሬ ሁለት ስምምነታቸውን የፈረሙት ማለት ነው ይህም እንግዲህ ባሳለፍነው ሳምንት በኢትዮጵያ ፌዴራል መንግስቱና እንዲሁም በህወሀት ኃይሎች የፖለቲካ አመራሮች ዘንድ የተደረሰውን የሰላም አሁን ወታደሮቹ ጋር መድረሱ ደግሞ ይሄም መልካም እንደሆነና ስምምነቱም እንደሚቀጥል በብዙዎች ዘንድ ታምኗል ማለት ነው በስምምነቱ መሰረት እንግዲህ የህወሓት ታጣቂዎች ትጥቅ የሚፈቱበት ዝርዝር እቅድ ላይ የኢትዮጵያ መከላከያ ሰራዊት አዛዥ ና ታጣቂዎች አዛዥ በናይሮቢ መክረዋል በምን መልኩ ትጥቅ ይፈታል የሚለውን በሰላም ስምምነቱም በተያዘው ጊዜ ገደብ ትጥቅ የሚፈታበትንና መከላከያ ሰራዊት ደግሞ ወደ መቀሌ የሚገባበትን እቅድ ላይም መስማማታቸውን ነው ለማወቅ የተቻለው እቅዱም በቀጣይ ተግባራዊ እንደሚደረግ ነው ለማ ለማወቅ የተቻለ ለቅዱ ተግባራዊነት የሚመለከታቸው አካላት ሁሉ በስምምነቱ መሰረት የሚጠበቅባቸውን ሊወጡ እንደሚገባም ነው ማሳሰቢያ የተሰጣው በዚሁ የሰላም ስምምነት ከመፈረሙ ጋር በተያዘ ማለት ነው በዚህ እንዳለ እንግዲህ የኢትዮጵያ ፌዴራል መንግስት ስምምነቱ ከተቋጨ አሁን ከደቂቃዎች በኋላ ስቱዲዮ ገብቼ መግለጫ አውጥቷል የኢትዮጵያ ፌዴራል መንግስት ባወጣው መግለጫ የሰላም ስምምነቱ በታቀደለት መንገድ እንዲፈጸም መንግስት እየሰራው ነው ያለ ሲሆን የመንግስት ኮሚኒኬሽን አገልግሎት አገልግሎት ይህንን አስመልክቶ ባወጣው መግለጫ በደቡብ አፍሪካ የተፈረመው የሰላም ስምምነት በታቀደለት መንገድ እንዲሄድ ለማድረግ የኢትዮጵያ መንግስት ቁርጠኛ ነው ብሏል በዚህም መሰረት በመከላከያ ስር ወዳለው አብዛኛው የትግራይ አካባቢ እርዳታ እንዲደርስ እያደረግን ነው ያለው የኢትዮጵያ ፌዴራል መንግስት ወደ ተለቀቁ አካባቢዎች ደግሞ መሰረታዊ አገልግሎቶች ቀስ በቀስ እየተጀመሩ ነው ተብሏል በሌሎች አካባቢዎች አገልግሎት ለማስጀመር እንዲቻል በታጣቂዎች የወደሙ መሰረተ ልማቶችንም ለመጠገን ምቹ ሁኔታዎች እየተፈጠሩ ነው ብሏል የኢትዮጵያ ፌዴራል መንግስት ባወጣው መግለጫ ከዚሁ ጎን ለጎን ደግሞ በሰላም ስምምነቱ መሰረት የህዋት ታጣቂዎች ትጥቅ የሚፈቱበት ዝርዝር እቅድ ላይ የኢትዮጵያ መከላከያ ሰራዊት አዛዥ አዛዥና የህወሃት ታጣቂዎች አዛዥ በናይሮቢ መከራው መስማማታቸውን የኢትዮጵያ ፌዴራል መንግስት ባወጣው መግለጫ ገልጿል በዚህም በሰላም ስምምነቱ በተያዘው የጊዜ ገደብ መሰረት የህወሃት ታጣቂዎች ትጥቅ የሚፈቱበትና መከላከያ ሰራዊት ደግሞ ወደ መቀሌ የሚገባበትን ዝርዝር ወታደራዊ ቅድ አውጥተው ለዚህም ተስማምተው ፊርማቸውን ማኖራቸውን የኢትዮጵያ ፌዴራል መንግስት ባወጣው መግለጫ ገልጿል በሲም መሰረት እንግዲህ የሰብአዊ እርዳታ ያለ ገደብ ወደ ትግራይ የሚገባበትን እንዲሁም በአንጻሩ ደግሞ የኢትዮጵያ መከላከያ ሰራዊት መቀሬን ጨምሮ መላው የትግራይ ክልልን የሚቆጣጠርበትና ዳር ድንበሮችን የሚያስከብርበት ሁኔታ በቀጣይ እንደሚታይ ነው በዚህ ስምምነት ላይ የተገለጸው እንግዲህ መልካም በሆነ መንገድ ይኸውም ሲጠበቅ የነበረው ስብሰባ ተጠናቋል ስምምነቱም ይፋ ሆኗል ማለት ነው እንግዲህ ሰላም ለናፈቃችው የሰላም አየር ለናፈቃችው በተለይም በግጭት ውስጥ ለከረሙ ወገኖች በሙሉ ይሄ በጣም በጣም መልካምና አስደሳች ዜና ነው እንኳን ደሳላችሁ እንኳን ለማለት ወዳለው አጠር ያለው መረጃ እዚህ ላይ ቋጨው ከሰዓታት በኋላ በጉዳዩ ዙሪያ የሚወጡ ተጨማሪ መረጃዎችን አሰባስቤም መጣ ይሆናል እስከዚያው በያላችሁበት ያለምዳር ቸርቆዩም ጠናስጥልኝ ክብራትና ክብራን የዩትዩብ ቻናል ቤተሰቦች አሁን የደረሰኝን ሰበር መረጃ ይዤ ቀርብ ያለው እስከ ፈጻሚ አብራችሁኝ ቆዩ የዩቲዩብ ቻናሌን ሰብስክራይብ በማድረግ የዶል ምልክቷን በመጫን በየሰዓታቱ ልዩነት ወሳኝ ሀገርኛ መረጃዎችን ታገኛላችሁ አሁን ወደ ተሰማው ሰበር መረጃ ቀና ደቡብ አፍሪካ ላይ የተፈረመውን ግጭትን የማቆም ስምምነት ዝርዝር አተገባበሩን በተመለከተ የመንግስትና የህወሀት ከፍተኛ የሰራዊት አዛዦች ዛሬ ቅዳሜ ህዳር 3 ቀን 2015 ዓ በኬንያ ዋና መዲና ናይሮቢ ውስጥ ስምምነት መፈረማቸው ከደቂቃዎች በፊት ተሰምቷል ሳምንት ያክል የፈጀው ንግግርም በዛሬ ለት ተጠናቆ ዝርዝር መግለጫ ተሰጥቷል የኢትዮጵያ ፌዴራል መንግስትም ይህንን ጉዳይ መጠናቀቁን አስመልክቶ መግለጫ አውጥቷል ሁሉንም አስመለክታችኋለሁ ስምምነቱን ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ መከላከያ ሰራዊትን በመወከል እንዲሁም ጄነራል ታደሰ ወረደ ደግሞ የህወት ታጣቂዎችን በመወከል የአፍሪካ ህብረት አደራዳሪዎች በተገኙበት በዛሬ ለት ይህንን ፊርማ ሲፈርሙ በፕሪቶሪያ ባሳለፍነው ሳምንት በደቡብ አፍሪካ መዲና ፕሪቶሪያ የተደረሰውን ስምምነት ሙሉ በሙሉ ተግባራዊ ለማድረግ ዝግጁ መሆናቸውን ሁለቱም አካላት ገልጸዋል ይህም በጣም በጣም መልካም ዜና ነው በተለይም ሁለት ዓመት የፈጀውን አስከፊና ለማፋሳሽ ጦርነት ለመቋጨት መልካም እንደሆነ ተነግሮለታል ይህ ስምምነት ያልተገደበ ሰብአዊ እርዳታ አቅርቦት እንዲሁም የሰላማዊ ሰዎችን ደህንነት መጠበቅ የትጥቅ መፍታትና እንዲሁም ሰላምና መረጋጋትን ለማስፈን ጉልህ እርምጃ መሆኑን ነው የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሊሴንጎን ኦባሳንጆ በዛሬው መግለጫቸው የገለጹት ይህ እንግዲህ የዛሬው ፊርማ 12 ቁልፍ ጉዳዮችን ይዞ ፕሪቶሪያ ላይ ከአንድ ሳምንት በፊት ለተፈረመው ስምምነት ተግባራዊነት በር የሚከፍት ነው ተብሎ በብዙዎች ዘንድ ታምኗል መግለጫው እንግዲህ ዛሬ ማለዳ ነበር ይሰጣል ተብሎ የተገመተው ነገር ግን መግለጫው ዘግይቶ ምሽት 12 ሰዓት ተኩል ላይ ነው ስምምነቱም የተፈረመው መግለጫውም ከደቂቃዎች በፊት ነው እየተጠናቀቀው ፊርማቸውን ያኖሩት የሁለቱም ወገን የጦር አዛዦች እንግዲህ ናይሮቢ ላይ የተደረሰውን ስምምነት ሙሉ በሙሉ እንደሚተገብሩት ነው በዛ ዛሬው በሰጡት መግለጫ በተናጠል የገለጹት በዚህ መሰረት ዋነኛው ስምምነት ከተፈረመ በኋላ ሁለቱም ወገኖች በ24 ሰዓታት ውስጥ ከፍተኛ የጦር መሪዎቻቸው ንግግር እንደሚያደርጉ በፕሪቶሪያው ስምምነት ላይ ተገልጾ ነበር በአምስት ቀናት ውስጥ ደግሞ ትጥቅ የማስፈታት ሂደቱ ተግባራዊ በሚሆንበት ዝርዝር ጉዳዮች ላይ ለመነጋገር በወጣ መርሃ ግብር አማካኝነት በናይሮቢ ሲመክሩ ቆይተው ነው በዛሬ ዕለት ስምምነቱ የተደረሰው እንግዲህ በዚህ መሰረትም የሰብአዊ እርዳታዎች ወደ ትግራይ የሚገቡበትን የሚደርሱበትን እንዲሁም መሰረተ ልማት ህወሀቶች የሚከፈቱበትን በአንጻሩ ደግሞ የህወሀት ቡድን ትጥቅ የሚፈታበትን ነገር ተነጋግረው በዛሬ ሁለት ፊርማቸውን አኑረዋል ማለት ነው በዚህም መሰረት ከዛሬ ጀምሮ በይፋ ጦርነቱን ሙሉ በሙሉ ለማቆም ነው የኢትዮጵያ ፌዴራል መንግስትና የህወሀት ኃይሎች የጦር አዛዦች በይፋ በዛሬ ሁለት ስምምነታቸውን የፈረሙት ማለት ነው ይህም እንግዲህ ባሳለፍነው ሳምንት በኢትዮጵያ ፌዴራል መንግስቱና እንዲሁም በህወሀት ኃይሎች የፖለቲካ አመራሮች ዘንድ የተደረሰውን የሰላም አሁን ወታደሮቹ ጋር መድረሱ ደግሞ ይሄም መልካም እንደሆነና ስምምነቱም እንደሚቀጥል በብዙዎች ዘንድ ታምኗል ማለት ነው በስምምነቱ መሰረት እንግዲህ የህወሀት ታጣቂዎች ትጥቅ የሚፈቱበት ዝርዝር እቅድ ላይ የኢትዮጵያ መከላከያ ሰራዊት አዛዥ ና ታጣቂዎች አዛዥ በናይሮቢ መክረዋል በምን መልኩ ትጥቅ ይፈታል የሚለውን በሰላም ስምምነቱም በተያዘ ጊዜ ይገደብ ትጥቅ የሚፈታበትንና መከላከያ ሰራዊት ደግሞ ወደ መቀሌ የሚገባበትን እቅድ ላይም መስማማታቸውን ነው ለማወቅ የተቻለው እቅዱም በቀጣይ ተግባራዊ እንደሚደረግ ነው ለማወቅ ማወቅ የተቻለው ለቅዱ ተግባራዊነት የሚመለከታቸው አካላት ሁሉ በስምምነቱ መሰረት የሚጠበቅባቸውን ሊወጡ እንደሚገባም ነው ማሳሰቢያ የተሰጠው በዚሁ የሰላም ስምምነት ከመፈረሙ ጋር በተያዘ ማለት ነው ይህ በዚህ እንዳለ እንግዲህ የኢትዮጵያ ፌዴራል መንግስት ስምምነቱ ከተቋጨ አሁን ከደቂቃዎች በኋላ ስቱዲዮ ገብቼ መግለጫ አውጥቷል የኢትዮጵያ ፌዴራል መንግስት ባወጣው መግለጫ የሰላም ስምምነቱ በታቀደለት መንገድ እንዲፈጸም መንግስት እየሰራው ነው ያለ ሲሆን የመንግስት ኮሚኒኬሽን አገልግሎት ብሎት ይህንን አስመልክቶ ባወጣው መግለጫ በደቡብ አፍሪካ የተፈረመው የሰላም ስምምነት በታቀደለት መንገድ እንዲሄድ ለማድረግ የኢትዮጵያ መንግስት ቁርጠኛ ነው ብሏል በዚህም መሰረት በመከላከያ ስር ወዳለው አብዛኛው የትግራይ አካባቢ እርዳታ እንዲደርስ እያደረግን ነው ያለው የኢትዮጵያ ፌዴራል መንግስት ወደ ተለቀቁ አካባቢዎች ደግሞ መሰረታዊ አገልግሎቶች ቀስ በቀስ እየተጀመሩ ነው ተብሏል በሌሎች አካባቢዎች አገልግሎት ለማስጀመር እንዲቻል በታጣቂዎች የወደሙ መሰረተ ልማቶችንም ለመጠገን ምቹ ሁኔታዎች እየተፈጠሩ ነው ብሏል የኢትዮጵያ ፌዴራል መንግስት ባወጣው መግለጫ ከዚሁ ጎን ለጎን ደግሞ በሰላም ስምምነቱ መሰረት የህወት ታጣቂዎች ትጥቅ የሚፈቱበት ዝርዝር እቅድ ላይ የኢትዮጵያ መከላከያ ሰራዊት አዛዥ ና የህወሀት ታጣቂዎች አዛዥ በናይሮቢ መክረው መስማማታቸውን የኢትዮጵያ ፌዴራል መንግስት ባወጣው መግለጫ ገልጿል በዚህም በሰላም ስምምነቱ በተያዘው የጊዜ ገደብ መሰረት የህወሀት ታጣቂዎች ትጥቅ የሚፈቱበትና መከላከያ ሰራዊት ደግሞ ወደ መቀሌ የሚገባበትን ዝርዝር ወታደራዊ ቅድ አውጥተው ለዚህም ተስማምተው ፊርማቸው ማኖራቸውን የኢትዮጵያ ፌዴራል መንግስት ባወጣው መግለጫ ገልጿል በዚህ መሰረት እንግዲህ የሰብአዊ እርዳታ ያለ ገደብ ወደ ትግራይ የሚገባበትን እንዲሁም በአንጻሩ ደግሞ የኢትዮጵያ መከላከያ ሰራዊት መቀሌን ጨምሮ መላው የትግራይ ክልልን የሚቆጣጠርበትና ዳር ድንበሮችን የሚያስከብርበት ሁኔታ በቀጣይ እንደሚታይ ነው በዚህ ስምምነት ላይ የተገለጸው እንግዲህ መልካም በሆነ መንገድ ይኸውም ሲጠበቅ የነበረው ስብሰባ ተጠናቋል ስምምነቱም ይፋ ሆኗል ማለት ነው እንግዲህ ሰላም ለናፈቃችው የሰላም አየር ለናፈቃችሁ በተለይም በግጭት ውስጥ ለከረሙ ወገኖች በሙሉ ይሄ በጣም በጣም መልካምና አስደሳጅ ዜና ነው እንኳን ደሳላችሁ እንኳን ደሳለን ለማለት ወዳለው አጠር ያለው መረጃ እዚህ ላይ ቋጨው ከሰዓታት በኋላ በጉዳዩ ዙሪያ የሚወጡ ተጨማሪ መረጃዎችን አሰባስቤም የመመጣ ይሆናል እስከዚያው ያላችሁበት ያለምዳር